ሰኔ 14 ለሚካሄደው 6ኛው ሀገር አቀፍ ምርጫ መራጮች በጀኛል ለሚሉት ተወዳዳሪ ፓርቲ ድምጽ ለመስጠት የምርጫ ካርድ ወስደው እየተጠባበቁ ይገኛሉ። ኢትዮጵያ ያስተናገደቻቸው ያለፉት 5 ሀገር አቀፍ ምርጫዎች ፍትሃዊና ዲሞክራሲያዊ እንዳልነበሩ ብዙዎችን የሚያስማማ ነው። እናም የዘንድሮ ሀገር አቀፍ ምርጫ ከመቼውም ጊዜ ባለፈ ዲሞክራሲያዊ ሆኖ እንዲጠናቀቅ እየተሰራ ይገኛል። ይህንኑ እውን ለማድረግ ከተኬደባቸው መንገዶች መካከል ነጻና ገለልተኛ ምርጫ ቦርድ ተቋቁሞ የምርጫ ሂደቱን እየመራ ይገኛል። ምርጫው ፍትሃዊ፣ ዲሞክራሲያዊና ያለምንም የጸጥታ ችግር እንዲጠናቀቅ የስካሁኑ የምርጫ ሂደት ትልቅ ድርሻ እንዳለውም ይነገራል። ምርጫውን የሚያስፈጽሙ ሰዎችንም እየመለመለ ያለው ምርጫ ቦርድ ነው። ያ ደግሞ አንድ ምርታ ነው በራሱ። ምርጫውን ገለልተኛ የሆኑ ሰዎች እንዲያደርጉ ማድረግ መቻል በራሱ የራሱ አንድ አስተዋጽኦ አለው። የመንግስት አካል ከዚህ ሲደረግ የነበረው ምርጫ ያው ለማስመሰያ ከሆነ እንጂ ዲሞክራቲክ ኤሌክሽን ነው ለማለት በጣም ያስቸግረኛል። ምርጫውን የሚያስፈጽሙ አካላት የድርጅት አባል ናቸው። በዛን ሰዓት ከድርጅት አባሉ ስማቸው እንዲሰረዝ ይደረግና በነጋተው ምርጫ አስፈጻሚ ይሆናሉ። ተመልሶ ደግሞ ከወር በኋላ ደግሞ ወደ ፓርቲው አባልነት ይቀላቀላሉ። የሁለት ሳምንት እድሜ የሚቀረው የስድስተኛው ሀገር አቀፍ ምርጫ ድምጽ መስጫ ቀን እስካሁን ከ39 ሚሊዮን በላይ ሰዎች የምርጫ ካርድ ወስደዋል። ምርጫው በሰላማዊ መንገድ እንዲጠናቀቅ የፖለቲካ ፓርቲዎች የህዝብ ድምጽ ማክበር እንዳለባቸውም ነው የተገለጸው። ከምርጫ በፊት ሀሳባቸውን ለህብረተሰቡ ማሳወቅ፣ ሀሳባቸውን መሸጥ፣ ፖሊሲያቸውን ማሳወቅ፣ የቀጣይ ኢትዮጵያን ወዴት መውሰድ እንዳለበት አቅጣጫዎችን ማሳየት ይኖርባቸዋል። ከዛ በተረፈ ደግሞ በምርጫው ወቅት ምርጫው የሰጠንን ድምጽ ወይም ያገኘነውን ውጤት መቀበል አለብን የሚል እምነት ከወዲሁ ማሳደግ መቻል አለበት። ምርጫው በሰላማዊ ሁኔታ እንዲያልቅ የፖለቲካ ፓርቲዎች ራሳቸውን ሚና መጫወት መቻል አለባቸው ያስባሉ። በጣም እነሱ ህዝቡን ኢንዳይሬክትሊ ካልቀሰቀሱት በስተቀር ህዝቡ ዝም ብሎ ተነስቶ አይረብሽም። ስለዚህ ምርጫውን ፍትሃዊ እንዲሆን አሁን መስራት ነው። መጨረሻ ላይ ግን የሚመጣውን ውጤት ደግሞ አምነው መቀበል መቻል አስፈላጊ ነው ማለት ነው። መንግስት በመንግስት በኩል ያለውም በተቃዋሚ በኩል ያለውም የህዝብን ድምፅ ማክበር አለበት። ሁለተኛው ህዝብም ድምፁን በአግባቡ ሰጥቶ እንደሰጠ ሁሉ ውጤቱንም በአግባቡ የመቀበል ልምምድ ማድረግ አለበት። ይህ ሲሆን በሁለቱም መንገድ ያለው መስተጋብር ሰላማዊ መሆን ይችላል። በቀጣዩ ምርጫ ከምንም በላይ ኢትዮጵያን ማሻገር ቀዳሚ ተግባር ነውና በድህረ ምርጫ ምንም አይነት የጸጥታ ችግር እንዳያጋጥም የፖለቲካ ፓርቲዎች ግጭት ቀስቃሽ የሆኑ ቃላቶችን ከመጠቀም መቆጠብ እንዳለባቸውም ነው የተነገረው። የጥላቻ ንግግር፣ እርስ በራስ ከመሻኮት ወይም ደግሞ አንዱ አንዱን ብሌም ከማድረግ ይልቅ የራሳቸውን የሪኦት ያለም ወይም ደግሞ ፖለቲካል ኢምፕሊኬሽናቸውን ለህዝብ በማስተዋወቅ ምን መፈጸም እንዳለባቸው በማድረስ ወይም ደግሞ ሀሳባቸውን በአጭሩ በመሸጥ ለህዝብ ማለት ነው፣ በዛ መመረጥ እንደሚችሉ ማመን መቻል አለባቸው። ኤኒ ፓርቲ ማለት ነው፣ ኢንክሉዲንግ ዘ ሊዲንግ ፓርቲ። የምርጫ ውጤቱን ህዝቡም ጭምር መቀበል የሚችልበት ሁኔታ መፈጠር አለበት። ከዛ ህብረተሰቡም የራሱ የሆነ ህሊናዊ ዝግጅት ማድረግ መቻል አለበት። በአጠቃላይ በዚህ ምርጫ ላይ ሚዲያዎች የራሳቸው ሚና አላቸው፣ ህብረተሰቡ የራሱ ሚና አለው፣ የፖለቲካ ተፎካካሪ ፓርቲዎች ሚና አለው፣ መንግስትም የራሱ ሚና አለው እና ሁሉም የየድርሻውን ሚና መወጣት መቻል አለበት። በስድስተኛው ሀገር አቀፍ ምርጫ ከ50 ሺህ በላይ የምርጫ ጣቢያዎች ያሉ ሲሆን 46 የፖለቲካ ፓርቲዎች ይወዳደራሉ። ብሔራዊ ምርጫ ቦርድ በስድስተኛው አጠቃላይ ምርጫን ለማስፈጸም ከ130 ሺህ በላይ አስፈጻሚዎችን መልምሎ የመራጮች ምዝገባን እንዳጠናቀቀም ይታወቃል።